نفسي مارو كوميديان دانيال ولدي داني كونچو غارا فكر اديس نقا طبب مزيتو لاي يتصافه نو اني كن بيرفورم لارغو بيجي نو لولا سوددني ميلون البوم انا اوتتا كلب كفتا نبر مسكل فلاور اكبابي لوليا سوددني لوليا اي لوليا من زفن نبرات اني نا داني ظاهرننا بلتن تتتن بزاوم نامسغنات بلا مدرك لا يوطانا بغرانا بقين تنا مكاكرنال داني بجورو هيدنا فقر علات يزفنش اني نا دري عندان كتفو بلتنال علات اني بزي بكل 8 8 بيرا تتتنال كفايو سنات بامني اي بامني طبقاونا چايناويو يوسف بيت كريستيان اندرسو سلهوني تو اسردتو ወደ ሀገሩ ለመላክ ስላልተቻለም እዚሁ እንዲቀበር ለማስፈቀድ ነው የመጣነው አሉ። የቤተ ክርስቲያኑ ቄሰ ገበዝ ጥያቄያቸውን ካዳመጡ በኋላ ይቻላል አሉ። አስፈላጊውን የቀብር ስነ ስርዓት ማስፈጸሚያ መክፈል እንዳለባቸው በማስተዋወስ ጠበቃውና ቻይናዊው ለክፍያው ዝግጁ መሆናቸውን ተናገሩ። ቄሰ ገበዙም ከመሳቢያቸው ውስጥ የቀብር ማስፈጸሚያ መዝገባቸውን አውጥተው አስፈላጊ መረጃዎችን እየጠየቁ መመዝገብ ጀመሩ። የሟች ስም አሉ። ቺቻን አለ ቻይናዊ ባልደረባው። እድሜ 52 ሃይማኖት ቻይናዊው እሄ ጥያቄ ግራ አለው። ጠበቃው የቄሱን ጥያቄ ወደ እንግሊዘኛ ተርጉሞ ቢነግረውም ሊገባው አልቻለም። ቻይናዊው ሃይማኖት ምን እንደሆነ ያውቅም እንግዲህ። እናም ምንድነው ሃይማኖት ብሎ መልሶ ጠበቃውን ጠየቀ። ጠበቃው ካስረዳው በኋላ ዘና ብሎ ሃይማኖት የለውም አለ። ቄሱ ሟቹ ሃይማኖት የሌለው ሰው መሆኑን ሲረዱ ከመሳቢያው ውስጥ ያወጡትን መዝገብ አጥፈው ወደ ቦታው ከመለሱ በኋላ ይቅርታ ሃይማኖት የሌለው ሰው እዚህ አይቀበርም አሉ። እና መሰለ ለመጨረሻ ጊዜ ኢትዮጵያ ቴሌቪዥን ሰርተን ልክስንልያይ እኔ ወደ ውጭ ሀገር ልወጣ የመጨረሻ ዜና የሰራሁት ዘገባ የጥላሁን ገሰሰን መሞት ነው። እና መሰለ ነበር መሪው የኢትዮጵያ ህዝብ ማታ ይጠብቅ ነበር። ተናስተለኝ እንደምና መሻችሁ አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት ተለይቷል። ለዝርዝሩ በላይ በቀላል ዜናው በዛው ከተ አመሰግናለሁ። ሶስት ደቂቃ ስለተሰጠን ነው በዚህ በሶስት ደቂቃ ውስጥ ምን እንደምል አውቃለሁ። በየጠረጴዛው ስንጫወት ብዙ የሙያ ጓደኞች ሰፈር ሱ ሰፈር ጋር ስንጫወት ጠረጴዛ ላይ የሚባክኑ ጨዋታዎች እነተኛ ገጠመኞች በጣም የሚያዝናኑ ቁም ነገር ያላቸው ነገሮች ታምራት ምን ይለኛል ደረጀ ነዚህ ወረቀት ላይ ቢቀመጡ ጥሩ ነው። በትምህርት ጥናት ለሚያደርጉ ሰዎች ይጠቅማል። ለምን ይባክናል? ቁም ነገር ላይ ለምን አትጽፍም ብሎ አለኝ። ቁም ነገር ላይ ጻፍና ይቀመጥ ግድ የለም። ይሄን ነገር ይብሉ ያጠና የሚሰራ ሰው ይኖራል ብሎ በዛው ክፍያ አለ ሲለኝ ክፍያ አለ ሚለውን አትኩር ያስኩና እዛ ላይ መጻፍ ጀመርኩ። ቁምነገር መጽሔት ላይ በጣም በርካታ እውነተኛ ታሪኮችን ጽፍ ነበር። ከነዛ ውስጥ ደቂቃው ስለሚገድበኝ ሁለት ነገር ላለው ባክነው ጠረጴዛ ላይ ከሚቀሩ በሚል ቁምነገር ላይ የጻፍኳቸው ከዛ ራሱ በታመራት ውትወታ ትንሽ እየችን መታከል መጽሐፍ የትዝታ ሲጨለፍ የሚባል መጽሐፍ እንዳሳተም አርጎኛልና አንድ ሰው ያገኘው እንደዚህ ደረጀ ይሄ መጽሐፍ ሰነጎለጎታ ነው ወይስ ደረጀ ጉትጎታ? የሰነጎለጎታ ነው ወይስ ደረጀ ጉትጎታ ብሎኛልና በሱ ምክንያት የተጻፈ ነው። ከዛ በኋላ አንዳንድ ነገሮችና ሚሊየነር ፉዳ ብዙ ነገሮችን እንድጽፍ ምክንያት ሆኖኛልና የመጽሐፍ ወይ ደግሞ ሐሳብን ወረቀት ላይ የማስፈርን ባህልን ዳዳብር ያደረገኝ ስለሆነ እጅግ አድርጌ አከብራለሁ።
ሁላችንም ጠረጴዛ ላይ ከመናባከነው ወረቀት ላይ አድርገነው ለትውልድ ብናስተላልፍ ጥሩ ነው። ታምራት እነተም ቆም ነገረኛ ነ ከተጻፉት ነገሮች አንዱ ነፍሴን ማረው ኮሜዲያን ዳንኤል ወልዴ ዳኒ ቁንጮ ጋራ ፍቅር አዲስ ነቃ ጥበብ መጽሔቱ ላይ የተጻፈ ነው። እኔ ግን በፐርፎርም ላርገው ብዬ ነው። ሉላ አስወደደኝ የሚለውን አልበማውን አውጥታ ክለብ ከፍታ ነበር መስቀል ፍላወር አካባቢ። ሉሊያ አስወደደኝ ሉሊያ አይ ሉሊያ የሚል ዘፈን ነበራት። እኔና ዳኒ ዛሄርንና በልተን ጠጥተን በዛውም እናመስግናት ብለን መድረክ ላይ ወጣንና በግራና በቀኝ ተነመካከረናል። ዳኒ በጆሮ አይደና ፍቅር አላት እየዘፈነች ነው። እኔና ደሬ አንዳንድ ክትፎ በልተናል አላት። እኔ በዚህ በኩል ስምንት ቢራ ጠጥተናል። ክፈዩ ስናላት በምኔ አይ በምኔ ልገባል። መጽሔቱ ላይ የተጻፈ ነው። ምስል ከሳች የሆኑ ነገሮችን ነበረ እዛ ጋ የምጽፈውና ታሜ በጣም ነው ማመሰግንህ። አንድ ደግሞ ከበበው እኔ አስረስ ድሬዳዋ ለስራ ሄደን ራስ ሆቴል አርፈናል። ራስ ሆቴል አርፈን ስራውን ከመስራታችን በፊት እዛው ሆቴል ውስጥ ወዲያ ወዲህ እንላለን እና እኔና ከበበው ሻወር ወሰድንና ያስረስን በር አንኳኩተን ራቁታችንን እናስደንብረው ተባባልን። ከበባውም ታጠበ፣ ሳሙና ተለቀለቀ። እግዚአብሔር እንደፈጠረው እኔም ሳሙና ተለቀለቀን። እየተጨናበርን በሩ ጋር ሄደን አንኳኳን። እሱ ሲከፈት እንዲደነግጥ ነበረ። አጋጣሚ በሳሙናው ፊታችን እንትን ስላለን በሩ ሲከፈት አንሶላ፣ ፎጣ ምናምን የያዙ ሰራተኛ ናቸው። ሊፍቱ ጋር ነው ለካ ይቆም ነው መለመላችንን። በእውነት በጣም ብዙ ገጠመኞች ነበሩ። ታሜ ብዙ ብናገር ደስ ይለኛል። አሁንም እንኳን ደስ ያለ መሰለ እና እባክህ ተቀበለ። አመሰግናለሁ ታሜ፣ እንኳን ደስ አለ። በቅድሚያ እኔ የተሰጠኝ ርዕስ ረጅም ነው፣ ግን የቹቻን መጨረሻ ይላል። የቻይናዊ ነው። በኢትዮጵያ ነዋሪ የሆኑ ሁለት ቻይናውያን በሀገራቸው መንግስት እርዳታ በተሰራው የቱሉ ዲምቱ መንገድ ላይ መኪናቸውን እያሽከረከሩ ከፍጥነት በላይ ሲበሩ አደጋ ይገጥማቸዋል። ሹፌሩ ቻይናዊ በአደጋው ምክንያት ህይወቱ ወዲያውኑ ሲያልፍ አብሮት ያለው የስራ ባልደረባው ከባድ ጉዳት ይደርስበትና ሆስፒታል ይገባል። አደጋው በደረሰ ምሽት ላይ በስፍራው የተገኘው የአዲስ አበባ ትራፊክ ፖሊስ የሟችን አስክሬን ወደ ምኒልክ ሆስፒታል፣ ባልደረባውን ደግሞ ወደ ጥቁር አንበሳ ሆስፒታል ይልካል። በማግስቱ ስለ አደጋው ለቻይናውያኑ የመንገድ ስራ ድርጅት ሪፖርት ይደረጋል። የቻይናውያኑ መስሪያ ቤት አመራሮች ከባድ ጉዳት የደረሰበት ባልደረባቸውን ለማሳከም ሆስፒታል ሲመላለሱ በምኒልክ ሆስፒታል ያለውን ሌላውን ህይወቱ ያለፈውን ባልደረባቸውን ችላ አሉ። ከሁለት ቀናት በኋላ ግን የሟቹን ቻይናዊ ጉዳይ አንድ ነገር እንዲያደርጉ በፖሊስ ሲነገራቸው ለቤተሰቦቹ ማሳወቃቸውና የቤተሰቦቹን ምላሽ እየጠበቁ እንደሆነ ተናገሩ። በዚህ ጊዜ የድርጅቱ የበላይ አመራሮች ተሰባስበው ከተማከሩ በኋላ የሟች አስክሬን እዚሁ እንዲቀበር ይወስናሉ። የድርጅቱን ኢትዮጵያዊ ጠበቃ በማስጠራትም በአዲስ አበባ እንዲቀበር ለማድረግ አስፈላጊውን ጉዳይ እንዲያስፈጽም መመሪያ ይሰጠዋል። በመጀመሪያ ወደ ምኒልክ ሆስፒታል በመሄድ የሟች አስክሬን ከገባበት ቀን ጀምሮ ያለውን ሁኔታ ካጣሩ በኋላ የቀብር ቦታ ለማስፈቀድ ከአንድ ድርጅት ቻይናዊ ጋር ወደ የድርጅቱ ቻይናዊ ጋር ወደ ቅዱስ ዮሴፍ ቤተክርስቲያን ያመራሉ። ጠበቃውና ቻይናዊው ዮሴፍ ቤተክርስቲያን እንደደረሱ ስለ ሁኔታው አስረድተው ወደ ሀገሩ ለመላክ ስላልተቻለም እዚሁ እንዲቀበር ለማስፈቀድ ነው የመጣ ነው አሉ። የቤተክርስቲያኑ ቄሰ ገበዝ ጥያቄያቸውን ካዳመጡ በኋላ ይቻላል አሉ። አስፈላጊውን የቀብር ስነ ስርዓት ማስፈጸሚያ መክፈል እንዳለባቸው በማስታወስ
ጠበቃውና ቻይናዊው ለክፍያው ዝግጁ መሆናቸውን ተናገሩ። ቄሰ ገበዙም ከመሳቢያቸው ውስጥ የቀብር ማስፈጸሚያ መዝገባቸውን አውጥተው አስፈላጊ መረጃዎችን እየጠየቁ መመዝገብ ጀመሩ። የሟች ስም አሉ። ቺቻን አለ ቻይናዊ ባልደረባው። እድሜ 52 ሃይማኖት ቻይናዊው ይሄ ጥያቄ ግር አለው። ጠበቃው የቄሱን ጥያቄ ወደ እንግሊዘኛ ተርጉሞ ቢነግረውም ሊገባው አልቻለም። ቻይናዊው ሃይማኖት ምን እንደሆነ አያውቅም እንግዲህ። እናም ምንድነው ሃይማኖት ብሎ መልሶ ጠበቃውን ጠየቀ። ጠበቃው ካስረዳው በኋላ ዘና ብሎ ሃይማኖት የለውም አለ። ቄሱ ሟቹ ሃይማኖት የሌለው ሰው መሆኑን ሲረዱ ከመሳቢያው ውስጥ ያወጡትን መዝገብ አጥፈው ወደ ቦታው ከመለሱ በኋላ ይቅርታ፣ ሃይማኖት የሌለው ሰው እዚህ አይቀበርም አሉ። ጠበቃው ደንግጦ እናስ ምንድነው መፍትሄው አለ። ቄሱ ሃይማኖት የሌላቸውን ሰዎች የሚቀበሩት ወይም የሚቀብረው ማዘጋጃ ቤት ነው። ስለዚህ ቶሎ ብላችሁ ወደ ማዘጋጃ ቤት ቀብር ማስፈጸሚያ ስፍራ ብታመሩ ይሻላል አሉ። ጉዞ በተለምዶ የማዘጋጃ መቃብር ወደሚባለው ወደ ባይተዋር የቀብር ማስፈጸሚያ ስፍራ አመሩ። ቀጨኔ የሚገኘው የባይተዋር መቃብር ማስፈጸሚያ ማዕከል ዋና ስራ አስኪያጅ የቻይናዊውን ሞት ከተረዳ በኋላ ለቀብር ማስፈጸሚያ መንግስት የተመነውን ዋጋ በማስታወቅ መረጃዎችን ለመመዝገብ አጀንዳውን አወጣ። ደገመ አሁንም እንደቀድሙ። የሟች ስም ቹቻን አለ ቻይናዊው ባልደረባ አሁንም ፈጠን ብሎ። እድሜ 52 ሃይማኖት የለውም። የሟች የቅርብ ሰዋ ማን ነው አለ ስራ አስኪያጁ አይኑን ወደ ቻይናዊው እየወረወረ። ጠበቃው ተርጉሞ ለቻይናዊው ሲነግረው ቤተሰቦቹ የሚኖሩት ቻይና መሆኑንና መሞቱን ሰምተው ወደ ኢትዮጵያ መምጣት ባለመቻላቸው እዚሁ እንዲቀበር ፈቃደኛ መሆናቸውን ተናገረ። ይሄን ጊዜ ስራ አስኪያጁ ከወንበሩ ተነስቶ የቀብር ስነ ስርዓቱን ለመፈጸም ዝግጅት እያደረጉ ላሉት የማዕከሉ ሰራተኞች አቆሙ የሚል ትዕዛዝ አስተላለፈና ሟቹን ለመቅበር እንደማይቻል አሳወቃቸው። ምን ነው አሉ ጠበቃውና ቻይናው ደንግጠው። በማዕከሉ መመሪያ መሰረት እዚህ የሚቀበሩት ባይተዋር የሆኑ ሞተው የተገኙ ሰዎች ወይም ምንም አይነት ቤተሰብ የሌላቸው ሰዎች ናቸው። አሁን እንደተናገራችሁት ከሆነ ይሄ ሰው ሀገር ባይሆንም ወይም ደግሞ እዚህ ሀገር ባይሆንም ቻይና ቤተሰብ አለው። በመሆኑ ቤተሰብ ያለው ሰው እኛ አንቀብርም፣ ምክንያቱም ቤተሰቦቹ የሆነ ቀን መጥተው የልጃችንን አስክሬን ስጡን ቢሉ ቆፍሮ ለማውጣት ያስቸግረናል አሉ። ሌላ ድንጋጤ መጣ። እናስ ምንድን ነው መፍትሄው አለ ጠበቃው። ዮሴፍ ቤተ ክርስቲያን ሄደው የተፈጠረውን ሁኔታም በማብራራት ስራ አስኪያጁ የጠበቃውን ማብራሪያ ካዳመጠ በኋላ አዝናለሁ፣ የመንግስትን መመሪያ ልጥስ አልችልም ካለ በኋላ እንደ መፍትሄ ግን አንድ ነገር ልጠቁማችሁ። ምን? ወደ ህንድ ኤምባሲ ሂዱ አሏቸው። ምን ሊያደርጉ እንደሆነ እንግዲህ እዚህ ውስጥ አለ። መስዬ አመሰግናለሁ። እጅግ አመሰግናለሁ። ምን ሊያደርጉ እንደሆነ ከነገራችን ላይ እኔና መሰለ ለመጨረሻ ጊዜ ኢትዮጵያ ቴሌቪዥን ሰርተን ልክ ስንለያይ እኔ ወደ ውጭ ሀገር ልወጣ የመጨረሻ ዜና የሰራሁት ዘገባ የጥላሁን ገሰሰን መሞት ነው እና መሰለ ነበር መሪው። የኢትዮጵያ ህዝብ ማታ ይጠብቅ ነበር። ጤና ይስጥልኝ፣ እንደምናመሻችሁ። አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት ተለይቷል። ለዝርዝሩ በላይ በቀላል ዜናው በዛው። አመሰግናለሁ። ማስታውሰው ለተረፍት የጥላሁን ነበር ያነበብኩት። አመሰግናለሁ በላይ በቀለ።